በእኛ አቅም ብቻ እስከ 4.5 ሚሊዮን ብር በተለያዩ ጊዜ የገዛንበት ሁኔታ አለ። እንደገና ደግሞ ከተወሰነ አሁንም ከለውጡ በፊት በአንድ የህዳሴ ዋንጫ ወደዚህ የመጣበት ወቅት ነበርና በዛ ላይ እንደገና እንዳጠቃላይ እስከ 3 ሚሊዮን ብር የገዛንበት ወደ 7 ሚሊዮን ብር የገዛንበት የሁለት አመት ደሞዜን ሰጥቻለሁኝ። እና እኔም ብቻ ሳልሆን የመንግስት ሰራተኛው በአጠቃላይ ሁለት ጊዜ ማለት ሁለት አመት ሙሉ ተቆራጭ አድርገናል በሙሉ ተነሳሽነት ስሜት ማለት ነው። እንደግሌም ከደሞዜን በተጨማሪ ቦንድ ገዝቻለሁኝ 4 ሚሊዮን 50 ሺህ ብር። ይሄን አቅሜ ላክል አድርጌያለሁ። አሰባስቤያለሁ ህዝብንም የህዝብ መዋጮ አሰባስቤያለሁ ለግድቡ። ቀጥሎ መሆን ያለብኝ ግዴታ በዚህ ይበቃል ማለት ሳይሆን ቀጥዬ ለመስራት ግን ዝግጁ ነኝ። ልማቱን እንፈልገዋለን። እኔ ሁለት ጊዜ ቦንድ ቆርጬ ያለው የወር ደሞዝ ሁለት ዙር ለቅቄ አገልግሎት እንድሰጥ የማድረግ ስራ ይህንን የለቀኩበት ሁኔታ አለ። ዞሮ ዞሮ የሀገር ሀብት ነው ለኛው ነው እና ዞሮ ዞሮ ለኛው ነው የሚጠቅመው እና ይሄ ነገር ተጠናክሮ መቀጠል አለበት የሚል ግንዛቤ ነው ያለን። ሁሉ ነገር መስመር ይዞ አልቆ ወደ ምርት ገብቶ የተሻለ ነገር እና ያለን ብለን የሚለው ህልማችን 100% ሰፊ ህልም ነው ያለን ብለን ነው እናስበው። አሁንም እንቀጥላለን በሚንችለው አቅም እኛም ሌሎችንም አስተባብረን ግንዛቤን ፈጥረን ከመንግስት ጋር ያለውን ነገር አስተካክለን እንቀጥላለን ብለን እናስባለን። አሁንም ግን መንግስት በሚያዘን እንትን ላይ ዝግጁ ነኝ በኔ በኩል። ህዝቡ ግን ምንድነው እንድታሳውቁ ይፈልጋል እንድትገፊ ይፈልጋል። መንገር ነው ማሳወቅ ነው። ኢትዮጵያዊ ሁሉ በዚህ ጉዳይ አንድ ሆኖ መዋጋት አለበት። አንድ ሆኖ ገንዘብ ማውጣት አለበት። ይሄንን ለጎል ማብቃት አለበት። ያው መፈክሩም እንደጀመርነው እንጨርሳለን ብለን ዝተን እንደተነሳነው ሁሉ የጀመርነውን ደግሞ ከግብ የማድረስ ግዴታም ጭምር አለብን። የዜግነት ግዴታም ጭምር ስላለብን በሙሉ መንፈስ ባለመቀዛቀዝ በጥሩ መንፈስ ይሄን ግድብ መጨረስ አለብን ብዬ ነው ማስበው። እኔ በግሌ የኢትዮጵያ እድገት ማለት የኔም እድገት ማለት ነው። የኔም ብቻ ሳይሆን ለነገ ደግሞ ለልጆቼም ጭምር የሚጠቅምም ስለሆነ እንደዛ አይነት ውስጤ መንፈሱ ስላለኝ አሁንም በተቻለ መጠን ለሚደረገው ሁሉ ግድቡ እስኪያልቅ ድረስ የራሴን አስተዋጽኦ ለማድረግ በጣም ባለሙሉ ፈቃደኛ ነኝ በግሌም ጭምር። ሁሉም ዜጋ ከነ ጀምሮ ተንቀሳቅሶ አልቆ ጥሩ ውጤት ለማግኘት ነው እኛ እየጠበቅን ያለ ነው እና አሁንም ቢሆን ያለን ሀሳብ ይህ የህዳሴ ግድብ ቀጣይነት ኖሮ በአጭር ጊዜ ውስጥ ተጠናቆ ወደ ልማት እንዲገባ ነው የኔ ሀሳብና ምኞቴ። ተመልካቾቻችን እዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ማብራሪያ እንዲሰጡ ደግሞ እንግዳ ጋብዘናል። እንግዳችን የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር ናቸው። ጤና ይስጥልኝ። ጤና ይስጥልኝ። እንኳን ደህና መጡ ብለናል። ህዳሴ ግድብ ላይ የነበረው የህዝቡ የድጋፍ ስሜት አለ፣ ፍላጎቱም አለ። በመሀል ግን መቀዛቀዝ እንዳለ ይታወቃል። እሱ ላይ ያለው አስተያየት ምንድን ነው? እንግዲህ ያው ህዳሴው ግድብ ያው በህብረተሰቡ ተሳትፎ እንደሚገነባ በመንግስትና በህዝብ ድጋፍ እንደሚገነባ ይታወቃል። ይህን አስመልክቶ ላለፉት 7 ዓመታት የነቃና ሰፊ ተሳትፎ ነበር በህብረተሰቡ። ምናልባት ከ2010 መጨረሻ 2011 መጀመሪያ አካባቢ ያው ግንባታው ኃይል ያመነጫል ተብሎ በታሰበበት ጊዜ ሳያመነጭ በመቅረቱና ተያያዥ ችግሮች በመፈጠራቸው በግንባታው አስተዳደር ሂደት ላይ ተያያዥ ችግሮች በመፈጠራቸው እዛ አካባቢ የአመኔታ እኛ በግልጽ መረጃውን ለህዝብ ተከታታይ አላደረስንም። ያለውንም ችግር አጥንተን በይፋ አልገለጽንም ለህዝቡ። ስለዚህ ህዝቡ በሰጠን አደራ ልክ ስላልተወጣን ለምን ይሄን አደረጋችሁ የሚል ከፍተኛ ንግግር ነበር፣ ከፍተኛ ቁጭት ነበር። ይሄ ደግሞ እኛ እንደ ትልቅ ነገር ነው የምንቆጥረው። አሁን የራሱ ጉዳይ ይቅር ብሎ አልጣለውም ይህን ሀብቱን። ግን ኃላፊነት ተሰጧችኋል፣ ለምን አልሰራችሁም? እኛ በተባልነው ልክ እየደገፍን ነው፣ እናንተ ግን አደራችሁን አልተወጣችሁ የሚል ሀሳብ ነው የነበረው። ያንን አስመልክቶ እንግዲህ መንግስት በግድቡ ግንባታ ላይ ያጋጠሙ ችግሮችን ፈትሾ ችግሩን ከነ መፍትሄው አስቀምጦ በሂደቱ አሁን ከችግር ወጥቶ ወደ ሙሉ ስራ የገባበት ሁኔታ ነው ያለ። እንግዲህ ይህንን
አሁን እኛ የምናደርገው ለህዝቡ ሙሉ መረጃ መስጠት ነው። ሙሉ መረጃ ለህዝቡ መስጠት ነው። ዝሮ ዝሮ የተጓደለበት የራሱ የፕሮጀክት አሰራሩ ፕሮጀክት ማኔጅመንት ያስተዳድሩ ሰዎች እንደገለጹት በራሱ ባጋጠመው ሌላ ፈርና በፕሮጀክት አስተዳደሩ በገጠመው ችግር ነው። ስለዚህ ይሄንን መንግስት ይፋዊ ውሳኔ አስቀምጦ መፍትሄ አግኝቷል። ስለዚህ ይሄ መፍትሄ ስለገኘ ህዝቡ ይሄን በይፋ እንዲያውቅ ነው አሁን እኛ የምንሰራው ስራ። ያንንም ቢሆን የራስ ይብሎ ነው የተቆረቆረው እንጂ ራሳችሁ ጉዳይ አላለም። ስለዚህ ያም ቢሆን እኛ እንደ በጎ ድጋፍ ነው የምንቆጥረው። ምክንያቱም እኛ እንደ ተቋም እንደኛ ጽፈት ቤት ህዝቡን የማስገንዘብ ስራ ሰርተናል። እንደ ህዝብ ተቋም እኛ ህዝብ ተቋም ነው መስሪያ ቤታችን። ስለዚህ ግድቡ ያንተ ነው ደግፍ ተቆጣጠር የሚል አወርነስ ፈጥረናል ብለን ነው ያየነው በፖዚቲቭ። ኔጌቲቭ ደግሞ ያው በፕሮጀክት ላይ ተፈጠረው ችግር በህዝቡ ላይ ተጽዕኖ የፈጠረበት ሁኔታ ነው የነበረው። ነው እንግዲህ የኢትዮጵያ ህዳሴ ግድብ በህዝቡ ዘንድ ሀገራዊ ስሜትን ሀገራዊ መነቃቃትን የፈጠረ እንደመሆኑ ይህ ተሳትፎ ግድቡ እስኪጠናቀቅ ድረስ እንዲቀጥል በቀጣይ በጽህፈት ቤቱ በኩል ምን ታስቧል? እንግዲህ ይሄ ጽህፈት ቤት በኢትዮጵያ ውስጥና በውጭ ሀገር ያሉ ኢትዮጵያውያን ትውልደ ኢትዮጵያውያንን በግድቡ ግንባታ ድጋፍ እንዲያደርጉ ያስተባብራል። ይሄም የሆነው በውጭ ሀገር የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን በዶላርና በሚኖሩበት አገር ምንዛሬ በተለይ በዶላርና በዩሮ ቦንድ እንዲገዙ ይደረጋል። ከውጭ ጉዳይ ሚኒስቴር በአምባሳደሮችና በቆንስላዎች ጋር ሆኖ ማለት ነው። ይሄንን ባለፉት 7 አመታት ወደ 46 ሚሊዮን ዶላር ተሰብስቧል። ምናልባት በ6 ወር እንኳን ላብነት 403000 ዶላር 1300 ዩሮ አካባቢ ከዲያስፖራው የተገኘ ድጋፍ አለ። ግን ይሄ በቂ ነው ማለት አይቻልም። በውጭ ሀገር ያለ ኢትዮጵያዊ በርካታ አቅም ያለው ኢትዮጵያዊ ያለ ይሄን በስፋት አጠናክሮ የመቀጠል ስራ ነው የምንሰራው ከውጭ ጉዳይ ጋር ተባብረን። ሁለተኛ ወደ ሀገር ውስጥ ደግሞ ስንመጣ ህብረተሰቡ እንደየአደረጃጀቶቹ እንዳቅሙ በገንዘብ ብቻ አይደለም ይሄ ግድብ የሚደገፈው፣ እውቀት ያስፈልገዋል። አርሶ አደሩ የተፋሰስ ስራ ይሰራል፣ አካባቢ ጥበቃ ስራ ይሰራል። የሞራል ድጋፍ መሰጠት አለበት ህብረተሰቡ። ለምሳሌ ድርድሩ አሁን እየተካሄደ ነው። ከድርድሩ ጎን ሆኖ በተፈጥሮ ሀብት የማልማት መብቱን ህዝቡ ኤክሰርሳይዝ ሊያደርግ ይገባዋል፣ በየቤቱ ሊወያይ ይገባዋል። ስለዚህ ይሄ ደግሞ የሚያደርገው አስተዋጽኦ በማድረግ ግድቡን እንዲያልቅ የማድረግ ድጋፍ ሲያደርግ ነው። ስለዚህ ይህን ሁለንተናዊ ድጋፍ የሚያደርግበትን መድረኮች እየፈጠርን ነው። በክልሎችም እያደረግን ነው። በአዲስ አበባ በፌዴራል ደረጃም መድረኮች ተጀምረዋል። ያው የቦንድ ግዥም በከፍተኛ ሁኔታ ለምሳሌ በስድስት ወር ከያዝነው እቅድ ወደ 486 ሚሊዮን ብር ያዝነው ወደ 320 ሚሊዮን ብር ቦንድ ተሰብስቧል። ይሄ ትልቅ አበረታች ነው። በቀጣይ ደግሞ ብዙ ፕሮግራሞች አሉን። የቦንድ ሳምንት አሉን፣ 8100 የተለያዩ ሁነቶች አሉን። በእነሱ በርካታ ህዝብ ሞቢላይዝ አድርገን የተሻለ ነገር እናመጣለን ብለን ገምታል። ከዚሁ ጋር ተያይዞ በተለይ ደግሞ የህብረተሰቡን ፍላጎት ለማነሳሳትም ጭምር የጥበብም የራሱ ሚና ሲወጣ ቆይቷል። ስለዚህ የኪነ ጥበብ ባለሙያዎችም በሙዚቃዎችም በቀልድም በተለያዩ መልኩ የህብረተሰቡን ፍላጎት ለማነሳሳት ድጋፉ እንዲያጠናክር ለማድረግ ሲሰሩ ቆይቷል። ና ከኪነ ጥበብ ባለሙያዎች ጋር የምሰሩ ስራስ በቀጣይ ይኖራል? አዎ እንግዲህ እንደተባለው የኪነ ጥበብ ባለሙያዎች ላለፉት ሚዲያ ና ኪነ ጥበብ ባለሙያዎች ባለፉት 7 ዓመታት ትልቅ አስተዋጽኦ ነበራቸው። በነጻ እውቀታቸውን ሲለግሱ ቆይተዋል። አሁንም ቢሆን በቅዳችን ላይ ያለ የስነ ጽሁፍ ምሽቶች አሉ፣ የተለያዩ መድረኮች፣ የስዕል እና ቅርጻቅርጽ ፕሮግራም አለን፣ የህጻናት ልጆችን ፕሮግራም አለን፣ ህጻናት በህጻናት አንደበት አባይ የሚል ፕሮግራም አለን። በርካታ የኪነ ጥበብ ስራዎች አሉን። ግን ያው ዘንድሮ በደንብ ማሟሟቅ አለብን። አምና ያው አዌርነስ የመፍጠር ስራ ነው አምና ስንሰራ የነበረው። ዘንድሮ ደግሞ ወደ ዋናው ተግባር ገብተን እንቅስቃሴዎችን እንደየ አደረጃጀቶቹ እንደያዝናቸው እቅዶች አከፋፍለን መሄድ ይገባል። ግን አንድ ምንድነው እዚህ ላይ ችግር ያለው በተለይ በክልሎችና ከተማ አስተዳደሮች ያው ከለውጡ ጋር ተያይዞ አመራሩ አዲስ ነው። በአብዛኛው አዲስ በመሆኑ ይሄን ስራ ምክንያቱም የኛ ተቋም በየክልሉ አንድ ወይም ሁለት ሶስት ነው ያለ የሚያስተባብር ስራ እንደ ትልቅ ተቋም ብዙ የሰው ኃይል የለውም። ግን
የአካባቢው የምክትል ርዕሰ መስተዳድር ወይም ምክትል ከንቲባው የዚህ ምክር ቤት ሰብሳቢ ነው። በዛ አይነት ስራ አስፈጻሚዎች አሉት፣ ካቢኔዎቹ ማለት ነው። እነሱ ናቸው ይህን ስራ የሚያሰሩት። ያንን ማስተባበር ስራ ነው እኛ የምንሰራው። ስለዚህ ይህንን ያዝ አድርጎ እንደ በፊቱ የመስራት ክፍተቶች አሉ። እሱ ላይ አመራሩ ቁርጠኝነት ኖሮት ከእያንዳንዱ ስራ ከልማት ስራው ጎን አድርጎ መስራት ይገባዋል የሚል እኛ እንደ ጽህፈት ቤትም ስራችን ስንገመግም ያየ ነው። በምክር ቤቱም የተቀመጠ አቅጣጫ ነው። ስለዚህ እሱ ነው ትልቁ ክፍተት ሊፈጥር የሚችለው እንጂ ይሄ ቅድም እንደምታዩት ዲላ አካባቢ የሚኖሩ ነዋሪዎች የሚያስተባብራቸው የሰው ኃይል ያስፈልጋል። ህዝቡ ብቻውን ተነስቶ ወዴትም አይሄድም። ስለዚህ አመራሩ ይህንን ሰብሰብ አድርጎ የመምራት ነገር ወደፊት ተጠናክሮ መቀጠል አለበት ብለን ነው እኛ ከአመራሩ ጋር ብዙ ጊዜ የምንወያየው። ይሄ ከሆነ የበለጠ ተሳትፈው የቁጭት ተሳትፎ ሆኖ እንደሚሟሟቅ እርግጠኛ ነው። አንደኛው አሁን የግድቡ ሂደት ያለበትን ደረጃ ለማሳወቅ ደግሞ ማህበረሰቡ በተለያየ አጋጣሚ እየሄደ እንዲጎበኘው በፊት ከነበረበት የሆኑ መሻሻሎች እንዳሉ በአካል ማሳየትም አስፈላጊ ይሆናል ብዬ አስባለሁ። እና እዚህ ላይ ምን አይነት ነገሮች ነው እየተሰሩ ያሉት? ከዚያ ባሻገር ቀደም ስለ ድርድሩም እያነሱ ነበር እና ምናልባት የግብጽ ለዚህ ለድርድሩ ዝግጁ ሆና አለመገኘት በእኛ ምን አይነት መነሳሳትን መፍጠር ይኖርበታል ብለው ያስባሉ? እንግዲህ ጉብኝት እንዳልከው በአይን ማየት ማመን ነው። ከምንም በላይ አይቶ የመጣ ሰው ደግሞ ለሌላው በሙሉ ስሜት ያሳምናል። ይህንን እንደተባለው እንደውም ሳይጨረስ የተጎበኘ ግድብ ታላቁ ህዳሴ ግድብ ብቻ ነው። ባለን መረጃ በአመት ከ20 እስከ 30 ሺህ የህብረተሰብ ክፍል እየሄደ ይጎበኘዋል። ባለፉት አመታት አምናና ዘንድሮ ግን የጎብኚ ቁጥር የቀነሰበት ሁኔታ አለ። ይሄ የተለያዩ ምክንያቶች አሉት። አንደኛው ያው በአንዳንድ አካባቢ የሚፈጠረው የጸጥታ ጉዳይ፣ ሰው በትራንስፖርት በመኪና ለመሄድ በተለይ በአውሮፕላን የሚሄዱ ጥቂቶች ስለሚሆኑ እነሱ ያው ምቹ ሁኔታ ስለሚኖር ይሄዳሉ እስከ አሶሳ በአውሮፕላን። ግን በመኪና ለመሄድ የሰላሙ ሁኔታ የልማቱንም ሁኔታ ስለሚያግደው የሰው ያንን በመስጋት ያለመሄድ ጉዳይ አለ። ግን እኛ የተለያዩ መድረኮችን ፈጥረን ህብረተሰቡን እያስጎበኘን በራሱ ወጪ፣ ለምሳሌ አሁን በቅርቡ አደረጃ ሲቪክ ማህበራትና አደረጃጀቶች ይሄዳሉ፣ የእድሮች ፎረም በቅርቡ ይሄዳሉ። ተመቻችቶላቸዋል ብዙ ነገርና ያው በራሳቸው ወጪ በራሳቸው ፕሮግራም የሚሄዱበት ሁኔታ ሲመለሱ ለአባላቶቻቸው ከፍተኛ ስራ ይሰራሉ ብለን ነው። እና ምክንያቶቹ ብዙ ናቸው፣ አንድ ብቻ አይደለም ምክንያቱ። እና ምናልባት እዚህ ድርድሩ ላይ ማለት የምፈልገው የኢትዮጵያ ህዝብ በተፈጥሮ ሀብት የመልማት በራሱ የተፈጥሮ ሀብት የመልማት መብት አለው። እንደምንከተለው ፖሊሲ ደግሞ የጋራ ተጠቃሚነትን መርህ አድርገን እየተጠቀምን ያለን ጉልህ ጉዳት በማይፈጠርበት ሁኔታ ተብሎ በሙያተኞች ለበርካታ ጊዜ ውይይትና ድርድር ሲደረግ ቆይቷል። ይህንን ወንድም ህዝብ ነው ግብጽ፣ ሱዳን ወንድሞቻችን ላለመጉዳት ወንድሞቻችን ጋር በጋራ የማደግ አላማ እንዳለን የኢትዮጵያ ህዝብ ጠንቅቆ ያውቃል። ስለዚህ ሁሉም በያለበት ያንን ማስረዳት ነው ያለበት። ግብጽ ቋሟ ይሄ የሚሆን ሌላ የሚሆን ህዝቡ ከኢትዮጵያ መንግስትና ህዝብ ጎን በአንድ ሆኖ የሰላማዊ ድጋፍ ማድረግ አለበት። ግድቡን መገደብ ምንም ጥያቄ የሌለው ግድቡን አጠናቅቆ ወደ ልማት ወደ ብልጽግና ልንሄድ እኮ ብልጽግናን ጀምረናል አይደል? ለመበልጸግ እኮ የሀይል አቅርቦት አንዱና ትልቁ ወሳኝ ነው። የስራ እድል ፈጠራ አንድ ትልቁ ወሳኝ ነገር ነው። ስለዚህ በርካታ እድሎች የያዘ ግድብ ስለሆነ ይህንን ህዝቡ በነቂስ ወጥቶ መደገፍ አለበት። በጉልበቱ፣ በገንዘቡ፣ በሀሳቡ እንደየ እውቀቱ እንደየ ችሎታው መደገፍ አለበት ብዬ ነው የማስበው። የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ተአምር ለሰጡን ሰፊ ማብራሪያ እናመሰግናለን። እኔም አመሰግናለሁ።